ድሬቲው ሚዲያ በዛሬው የዜና መጽሔት ወጃው ዘንድሮ የሚጀመር የጋራ መኖሪያ ቤት ግንባታ አይኖርም የቤቶች ልማት ከፍተኛ የገንዘብ ቀውስ ገጥሞታል በሚል ኃይለ ቃል ዋዜማ ራዲዮ የዘገበውን ጽሑፍ በስፋት የሚያስቃኘን ይሆናል ግንባታቸው ቀደም ብለው ከተጀመሩ 171,000 የጋራ መኖሪያ ቤቶች ውስጥ የ39,000 ቤቶች ግንባታ ተጠናቆ ባለፈው ዓመት መጨረሻ ለባለ መተላለፉ ይታወሳል ሆኖም ዘንድሮ ግንባታቸው ተገባዶ በየዓመቱ መጨረሻ ለነዋሪዎች ይተላለፋሉ ተብሎ ዕቅድ የተያዘላቸው የሚሆኑ ቤቶች ባሉበት እንዲጸኑ ሆኗል ምክንያቱ ደግሞ ቤቶች ልማት ያጋጠመው ከፍተኛ የበጀት ቀውስ ነው እነዚህ ግንባታዎች በአማካይ 48 በመቶ ደርሰው የነበሩ 520 የ 28 መርሃ ግብር ቤቶች ከካቻምና ጀምሮ በግንባታ ላይ የነበሩ ናቸው ከነዚህ በተጨማሪ ሰላሳ የሚጠጉ ቤቶች ዘንድሮ በተለያዩ ክፍለ ከተሞች ግንባታ ላይ ነበሩ ሆኖም የብዙዎቹ አፈጻጸም ከሀያ በመቶ እንብዛም ከፍ ያል አልነበረም አሁን ባሉበት እንዲረጉ ወይም የግንባታ ፍጻሜያቸው እንዲቆይ የተደረጉት ሀምሳ ሁለት ሺ ቤቶች ከሰማኒያ በመቶ በላይ ግንባታቸው ገፍቶ እንዳሄድ ነው የተወሰነው ይህም የሆነው ለተቋራጮች የሚከፈልና ቤቶቹን ሊያስጨርስ የሚችል በቂ ገንዘብ ባለመኖሩ ነው ተብሏል በዚህ ምክንያት በያዝነው በጀት ዓመት ይጠናቀቃሉ ተብሎ እቅድ ከተያዘላቸው 520 ቤቶች ከፊሎቹን እንኳን ለማስጨረስ የሚያበቃ በጀት እንደሌለ ታውቋል ይህንንም ተከትሎ ቤቶች ልማት ተቋራጮችን በጉዳዩ ላይ ጠርቶ ለማናገር ቀጠሮ መያዙ ተነግሯል ኮንትራክተሮች የሚገነቡት ህንፃ ከ80 በመቶ በላይ ከፍ እንዳይል ቁጥጥር አድርጉ ተብለናል ይላል ዋዜማ ያናገረው አንድ የቤቶች ልማት ሰራተኛ ምክንያቱ ደግሞ ለነርሱ የሚከፈል ገንዘብ የለ የሚል ነው አንዳንድ ተቋራጮች ቤቶቹን በራሳቸው አቅም በፍጥነት ገንብተው ክፍያ እየጠየቁ ስለሆነ ይህን ለመቆጣጠር ነው ቤቶች ልማት ለተቆጣጣሪዎች መመሪያውን ያስተላለፈው ተብሏል ላለፉት ሶስት ወራት በተቋራጮችና በአስገንቢው የቤቶች ልማት መካከል ከፍተኛ ውዝግብ ተነስቶ እንደነበር መዘገባችን ይታወሳል የውዝግቡ መነሻ ደግሞ ክፍያ ወቅቱን ጠብቆ እየተከፈለ አይደለም የሚል ነው ምንም እንኳን የክፍያ ስርዓቱ በየተወሰነ ምዕራፍ የተቋራጮች አፈጻጸምና የደረሱበት የግንባታ ደረጃ እየታየ የሚለቀቅ የነበረ ቢሆንም ከቅርብ ጊዜ ወደግን ግን ይህ ሲሆን አልታየም በዚህም የተነሳ ተቋራጮች ብዙዎቹ ስራ ያቆሙ ሲሆን አንዳንዶች ለሰራተኛ የሚከፍሉት ገንዘብ በማጣታቸው ለከፍተኛ ችግር መጋለጣቸው ሲዘገብ ቆይቷል ጠንካራ የፋይናንስ አቅም የነበራቸው ተቋራጮች ግን የመንግስትን ክፍያ ሳይጠብቁ ህንፃዎቹን በፍጥነት ሰርተው ገንዘብ መጠባበቅን ይመርጡ ነበር ይህን የሚያደ ጉት ሰራተኞችና ማሽነሪዎቻቸውን በየጊዜው ወደ ተለያየ የግንባታ ክልል በማጓጓዝ የሚወጣው ወጪ ለመቀነስ በሚል የሎጂስቲክ ውሳኔ ነበር ሆኖም አሁን ለፈጸሙት ግንባታ ማግኘት የነበረባቸው ክፍያ ከሚገባው በላይ በመዘግየቱ ያልተጠበቀ ቀውስ አጋጥሟቸዋል ተብሏል አንዳንዶቹም ቤቶች ልማትን ለመክሰስ በዝግጅት ላይ እንደሆኑም ተሰምተዋል እኔ የማውቃቸው ተቋራጮች ለግንበኛ እንኳን የሚከፍሉት ገንዘብ በማጣታቸው ስልክ አጥፍተው ጠፍተዋል የተፈጠረው ነገር ግራም ያጋባ ነው መንግስት ችግር የለብኝም ይላል እንደ እኔ ግን ኃይለኛ ችግር ውስጥ የገባ ይመስለኛል ይላል በግንባታ ቁጥጥር ዘርፍ የተሰማራ አንድ ባለሙያ አንዳንድ ተቋራጮች እንደሚናገሩት የጋራ መኖሪያ ቤቶችን በተቀመጠው የጥራት ደረጃ መገንባት አትራፊ አያደርግም ሆኖም በቤቶች ልማት ተሳትፎ የሚያደርጉ ተቋራጮች ሌሎች በመንግስት የሚወጡ ጨረታዎችን ለማሸነፍ ሰፊ ድል ስለሚከፍትላቸው ብቻ ነው በስራው የሚቆዩት ሌላው የውዝግም ምክንያት ሆኖ የቆየው የብረት ግዢ ከአገር ውስጥ ብቻ እንዲፈጸም መወሰኑ ነው ምንም እንኳን ግዢውን የሚፈጽመው የከተማ ልማት ቢሮ ቢሆንም ከጥራት ጋር በተያያዘ ግን ጥያቄ መነሳቱ አልቀረም ዋዜማ ያነጋገራቸው አንድ የደረጃ አንድ ተቋራጭ ኢንጂነር ከቅርብ ጊዜ ወዲህ የአገር ውስጥ ብረት እንድንጠቀም በመገደዳችን ስራውን ለማቋረጥ እያሰብን ነው ይላል ምክንያቱን ሲያብራራም ቀደም ብሎ ከቱርክ የሚገባው ብረት ከፍተኛ ጥራት ያለውና አስተማማኝ ነበር አሁን በአገር ውስጥ ብረት ገንቡ እያሉን ነው የአገር ውስጡን ብረት ደጋግመች ስታጥፊው የመሰበር ምልክት ታይበታለሽ የገነባው ትንፃ ኋላ ቢፈርስ ተጠያቂ የመሆነው እኔ ነኝ ማንም መንግስትን የሚወቅስ አይኖርም ስለዚህ ቢቀርብንስ እስከ ማለት ደርሰናል ይላል መንግስት በየአመቱ ለቤቶች ልማት በቢሊዮን የሚቆጠር ብር ድጎማ ያደርጋል የግንባታ ቦታውን ከሊዝ ነጻ ከማቅረብ ጀምሮ በየአካባቢው ለሰፈሩ ነዋሪዎች ካሳ በመስጠት ብረት ከውጭ አገር ሲገባ ከቀረጥ ነጻ እንዲቀርብ በማድረግ ከፍተኛ ገቢ ያጣል በሺህ የሚቆጠሩ ሰራተኞች ለዚህ ፕሮጀክት ሲሰማሩ የአበልና የትራንስፖርት ክፍያን ይፈጽማል የውሃ መንገድና መብራት መሠረተ ልማት መዘርጋት በራሱ ብዙ ቢሊዮን ብር ማፍሰስ ይጠይቃል እነዚህ ወጪዎች ሁሉ ወደሚቆጥበው ነዋሪ ቢተላለፉ የአንድ መኝታ ቤት ዋጋ ወደ ሁለት ሚሊዮን ብር ሊጠጋ ይችል ነበር ይላል ይኸው ተቆጣጣሪ መሐንዲስ መንግስት ጫናው በስቶበታል አቅሙ ደግሞ ውስን ነው ለአንድ ሚሊዮን ተመዝጋቢ ቤት ሰርቶ ማስረከብ ያደገው አገሮችም የሚችሉት ጉዳይ አይደለም አዲስ መፍትሄ ያስፈልጋል ሲል ሐሳቡን ይሰጣል እንደ እርሱ አመለካከት መፍትሄው ለውጭ ሪል ስቴት ገንቢዎች መሬት በነጻ በመስጠት ግዙፍ የመኖሪያ መንደሮችን እንዲፈጥሩ ማድረግ ነው የመንግስት ሚና የኪራይ ቤቶችን አይነት የቁጠባ ቤቶችን በብዛ ዛት ገንብቶ የመፍትሄው አካል መሆን ነው እንጂ ሁሉንም እኔ እፈተዋለሁ ማለት የለበትም ይላል ለቤት ልማት የሚውለው የብረት ግዢ በራሱ ውዝግብ ያስነሳ ሌላ ጉዳይ እንደሆነ ይነገራል ዋነኛው የውዝግቡ መነሾ ለቤቶች ልማት የሚውለው ብረት ከውጭ አገር መገዛት አለበት ወይስ የአገር ውስጥ አምራቾች ሙሉ በሙሉ ተጠቃሚ ይሁኑ የሚለው ነው የአገር ውስጥ ብረት አምራቾች እኛ እያመረት ነው ብረት ስለምን ከውጭ ይገባል ሲሉ ይጠይቃሉ ይህን ጥያቄያቸውን በመንተራስ መንግስት ከአንድ ዓመት በፊት ለነርሱ የሚያደላ ውሳኔን አስተላልፎ ነበር አገር ውስጥ ብረት በማምረት የሚታወቁት ኩባንያዎች በቁጥር ጥቂት ሲሆኑ ስቲሊ አርኤምአይ ሲንዲኢ ብራዘርስ እና ኢስት ስቲል ዋንኞቹ ናቸው መንግስት ለቤቶች ልማት ብቻ በየአመቱ ከሶስት ቢሊዮን ብር በላይ የሚያወጣ ብረት ግዥን ይፈጽማል እነዚህ ሶስት ድርጅቶች ደግሞ ብቸኛ ተጫራቾች ሆነው ይቀርባሉ ይህም የሆነው ከአንድ ዓመት በፊት በፋይናንስና ትብብር ሚኒስትር በተጻፈ ደብዳቤ የብረትና የሴራሚ ግዢዎች ከሀገር ውስጥ አምራቾች ብቻ እንዲፈጸም በመታዘዙ ነው የብረት አስመጪዎች በበኩላቸው ለጠቅላይ ሚኒስትር ቢሮና ለደህንነት መስሪያ ቤት ኃላፊ ለአቶ ጌታቸው አሰፋ ጭምር ግልባጭ ባደረጉት የተቃውሞ ደብዳቤ የሀገር ውስጥ አምራቾች የዚህ ልዩ መብት ተጠቃሚ መሆን እንደሌለባቸው ተሟግተዋል ሙግታቸውን ለማጠናከርም በርካታ ነጥቦችን አንስተው ተከራክረዋል ለምሳሌ የሀገር ውስጥ ብረት አምራቾች ጥሬ ቃውን በውጭ ምንዛሬ ስለሚያስገቡና ምንም ሳይጨምሩ ምርት ስለሚያመርቱ የውጭ ምንዛሬ ዛሬም ረገድ ጉልህ ልዩነት እንደማያመጡ አውስተዋል ጥራቱ ዝቅ ያለ ምርት እንደሚመረት ከጠቀሱ በኋላ በዋጋ ደረጃ ግን ከቱርክና ከቻይና ከሚመጣው ብረት ከፍ ያለ ዋጋ እንደሚጠይቁ ያስረዳሉ በዓለም ገበያ የብረት ዋጋ ከፍ ያለ ቅናሽ እያሳየ ባለበት ወቅት የአገር ውስጥ አምራቾች በጨረታ የሚያቀርቡት ዋጋ ከዚህ በተቃራኒው ነው ይላሉ ሳምንታዊው ፎርቹን ጋዜጣ ከስድስት ወራት በፊት በጉዳዩ ዙሪያ በጻፈው አንድ ዘገባ ቤቶች ልማት ለአንድ ኪሎ ግራም ብረት 18 ብር ገደማ በመክፈል ግዢ እንደፈጸመ ያትታል 220 ሺህ ቶን ብረት ከአገር ውስጥ አምራቾች ለመግዛት በወቅቱ 3 ቢሊዮን 700 ሺህ ብር ወጪ እንደተደረገ ይገልጻል ይህን የብረት መጠን በጊዜው በዓለም አቀፍ ገበያ ግዢ ቢፈጸም ኖሮ 1 ቢሊዮን 500 ሺህ ብር በሚሆን ወጪ ብቻ አገር ውስጥ ማድረስ ይቻል ነበር ብለው የብረት አስመጪዎች እንደተከራከሩም አስነብበዋል መንግስት ቤት ፈላጊዎች 40 በመቶ እንዲቆጥሙ በማበረታታት ቀሪውን ገንዘብ ከንግድ ባንክ በቦንድ የተሰበ ያልተሰበሰበ ገንዘብ በማምጣት ለቤት ግንባታ ያውላል መንግስት ባለፈው ዓመት መጨረሻ ላስተላለፋቸው 390 የሚጠጉ ቤቶች ግንባታ 8 ቢሊዮን ብር ለመሠረተ ልማት ግንባታ ደግሞ 9 ቢሊዮን ብር በድምሩ 17 ቢሊዮን ብር ወጪ ማድረጉን ይናገራል በአዲስ አበባ ወደ 900 የሚጠጉ ነዋሪዎች በ1090 በ 28 ና በ4060 ምርሃ ግብሮች ቤት ለማግኘት ተመዝግበው በቁጠባ ላይ ቆይተዋል ከእነዚህ ውስጥ በ1090 ለተመዘገቡ ዜጎች 19 ቤቶች የተላለፉ ሲሆን የተገነቡ ቤቶች ቁጥር ግን ከሚቆጥቡ ዜጎች ቁጥር በላይ ሆኖ በመገኘቱ ሁሉም ተመዝጋቢዎች የቤት እድለኞች ለመሆን ችለዋል በዚህም የተነሳ 3 ሺህ የሚሆኑ የ ዘጠና ቤቶች ተርፈዋል እነዚህም ቤቶች መንግሥት ከቀበሌ ቤት በልማት ለሚነሱ ዜጎች በኪራይ መልክ ለመስጠት እቅድ አለው ይህ ካልሆነም በመኖሪያ ጦት ለሚሰቃዩ የሁለተኛ ደረጃ ትምህርት ቤት መምህራን በኪራይ መልክ ሊያስተላልፋቸው እንደሚችል ይገምታል በ2080 መርሃ ግብር ባለፉት 11 ዓመታት ተገንብተው ለነዋሪ ተሽከርካሪዎች የተላለፉ ቤቶች ቁጥር ከ170 አይበልጥም መንግስት እስከዛሬ በሄደ ፍጥነት ቤቶችን መገንባት ቢቀጥል ለሁሉም ተመዝጋቢዎች ቤት ገንብቶ ለመጨረስ 52 ዓመታትን ይወስድበታል የዘገባው ምንጭ ዋዜማ ሬዲዮ ነው መልካም ምሽት ይሁንላችሁ